እንዴት ነው ተማዘር? እንዴት ነው ሰላም ነው? እንዴት ነው? ደህና ነው። ሰላም ነው? ደህና ነው። ግብ። እሺ እሺ እሺ። ያው ክረምቱ እየገባ ነው፣ ዝናብ እየዘነበ ነው የመጣ ነው። አዎ። እርሶ ስጋት የለውበት ተማሩ? አዎ ስጋት የለም። አዎ። በጣም ደስ አለኝ። በኮልፌ ቀራኒዮ ወረዳ 8 እንገኛለን። እዚህም የተገኘንበት ምክንያት ወይዘሮ ባጩ ነጋሳ ቤት ነው የምንገኘው። ወይዘሮ ባጩ ነጋሳ አቅመ ደካማ የሚረዳቸው የሌለ እናት ናቸው። ታዲያ ወረዳው ይህንን ተመልክቶ በበጎ ፍቃድ ይህንን ቤት አድሶ ሰጥቷቸዋል። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ሆኑ። 35 ዓመት እዚህ አካባቢ የኖርኩ በልጅነቴ ነው መጣ በዛ በዚህ እየወደቀ በሸራ ነው ክልል አድርጌ ብቻል። ምን ፈሻሻ ምንም የለም፣ ምንም የለም፣ ከጎኔ ምንም የለም፣ ከዱሌ ከፊቴ ምንም የለም። ምን ጡረታ የለም፣ የቤት ኪራይ የለኝም። የሰው እጅ አይቼ ነው ምነው። እቺ ሞተች፣ ስራ ገፍታ ስራ እያሰራች ነው። ሰው ቤት ቁጭ ብዬ አሻሮ እያቆላ ምጣድ እንጀራ እያጋርገርኩ ልብስ እያጠብኩ አባትዮ ሲሞት ከዛ እሳ ደረሰችልኝ። እንደምንም አስተማርኩ ደረጃ ደረሰች፣ ስራ ገባች። በዛ ሱካር ያዘኝ፣ ደሙ ያዘኝ። አሁን ቀን እየሰራች ማታ እየተማራች እኔ እያሳደረች ከዛ ድንገተኛ ሞተች። እሳ ከሞተች 3 ዓመት 6 ወር ከዛ የሰው እጅ ላይ ወደ ቤት ውስጥ የሳል ልቤ ደስ አለኝ፣ ልቤ ደስ አለኝ፣ ልቤ ደስ አለኝ፣ በጣም ደስ አለኝ። እሷ የመጣች መሰለኝ ቤት ውስጥ ከተሰራ ከአሰረከብ አንድ ወር እንወ ሰርተው አሰረከበል በሽተኛ ናት እቺ ሴትዮ ቶሎ ራልን ብሎ ከቀበሌ ጋር ተነጋግሮ ሰው ቤት አከራይቶ ራሳቸው ፍራንክ ከፍሎ አከራይቶ አስቀመጡኝ። ከዛ በአንድ ወር ጨርሶ ሰጡኝ። አሁን ሰርቶ ከገባ አንድ ወር ደስ አይል። በፋሲካ ነው ደጅ አለብኩ። ክረምቱ ሲመጣ እያለቀስኩ ነው በቃ እያለቀስኩ እግዚአብሔር ላይ እያለቀስኩ ነው። በተስካን እጄ እያለቀስኩ እንዴት ታደርገኛለች አባቴ አልኩ። እንዴት ታደርጋለች? ኧረ የዳ ጉልበት አምጣልኝ አልኩ። መጣልኝ፣ በቃ መጣልኝ፣ ደስ አለኝ። እቺ አንድ ነጠላ ከለበሰው ስንት አመት ትሆናለች? በሳሙና ታጥቦ ዋና ቤት ነው ማደራ ነው። ድሮ በሽታ የያዘኝ ስንት ድሜ 18 ድሜ ነው። ሱካር ከጀመርኩ ደም መድኃኒት እየወሰድኩ አሁን ዘንድሮ እንዴት ጠፋ አልኩ ራሴ። እንግዲህ ተመልካቾቻችን፣ ወይዘሮ ባጩ ነጋሳ ያው እዚህ አካባቢ መኖር ከጀመሩ ከ30 ዓመት በላይ ይሆናቸዋል። ይኖሩበት የነበረው ቤት እዚህም ቢሆን ያው እንደዚህ አልነበረም ገጽታው። በጣም ደሳሳ የሆነ ጎጆ ነበረ። ከዛ ባለፈ ደግሞ ክረምት ሲመጣ በጣም ሲቸገሩ የቆዩ እናት ነበሩ። የሚረዳቸው የለም፣ የምትረዳቸው ልጃቸውም በሞት አጥተዋል። በዛ የተነሳ በጣም የሚጨነቁ እናት ነበሩ። ይህንን ተመልክተው የወረዳ 8 በጎ ፈቃደኞች ይህንን የመሰለ ቤት አድሶ ሰጥቷቸዋል እና በዚህም የተነሳ እሳቸው በጣም ደስ ብሏቸዋል። ከዚህ በኋላ ያለውን ህይወታቸውንም በደስታ እንደሚኖሩ ነው የገለጹልን። ቆይታችን ይህንን ይመስል ነበረ። አመሰግናለሁ። ሰላም አሉ። እሺ፣ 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 ማዘር፣ እሺ፣ ሰላም ሁኑ። እሺ፣ አሜን፣ አሜን።